النهر الله والنهر اخو الاول اقول الله وقعدت لج لبسوانا ما قوششتو انتتو اببعون مقفجهو اني لا جبئت انو يتاكلكوت انت قواش اندت الراقات ادري يتقبع بجهلو يتقبع جد تلتو الله فيا فيا نوكال لما بلنتو انا لانت لمن ما تزاكم كنتو لا حول ولا قوة الا بالله اكتر يا الله كنيتنا زبوري اها لك لا بلايدج لك ولا يدج لك بيت ወደና የተከበራችሁ የተወደዳችሁ እህት ወንድሞቼ እናት አባቶቼ የተከበረውና የላቀው ጌታችን ሰላምና ዝነት በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የት ናችሁ? የግናችሁ? ያው መቼም እኮ ልጅ ነገር ተው ታላላችሁት ወንጂ አርግ ታላላችሁ ችግር ነው ጣም ይዘንድሩ ያስቸጋሪ ሆናልና አፉ በሉኝ። ያው ልጅ ታልተመከረን ታልተቆጣ ታስተካከልም ብዬ ነው። እንዴት ናችሁ? እሺ አኽባር እንዴት ነው? ኮይስ ነው? ጀድድ ነው? አ ያው መቼም የሆነው ሆኖ እንዲው መታዘባችሁ አንዳንድ ነገሮች አሉ። ታዚህ ተበሽተው ምክንያት ማለት ነው አንዳንድ ሰው ለመብላት ሚኖር የመስል የመገባይ ለተቤቱ ያደረደራል። ችግረኛው ምን ይብላስ? የሞኛ ምድር ላይ ትነኖር ለመብላት ብቻ አይደለም ለመብላት አይደለም ጦሮ ጦሮ ነገር ሰልቶ ለማለፍ ነው። እሺ ያው ደግሞ ምንድነው? አው አንዳንድ ሰውም ደግሞ ይሄ ወቅትም ያልፋ ይመስለው ሐሳቡ ቅንቀቱ ሆኖ ይሄ ወቅት ይሄን ኮሮና ላይ ሆኗል። አይተው ተው ይሄ ጊዜ ያልፋል። ማግባት የሚፈልግ ያገባል፣ መኪና መግዛት የሚፈልግ ይገዛል፣ የተለያዩ ነገሮችን ማሟላት የሚፈልግ ያሟላል። የፈለጉት ነገር እናሟላለን እናደርጋለን። ይሄ ምንድነው? ያልፋል ይሄ ወቅት ይሄ ጊዜ ይለወጣል። ነገ ሌላ ቀን ነው። ህልማችንን መኖር የምንችልበት ጊዜ ይመጣል። አላህ የጣፈበት የቀደረበት ይሆናል። አው ይሄ ስለሚያልፍ ህልማችሁን ምኞታችሁን አትገድቡት። እሺ ያልፋል። በሐቅ ነው መላእክቱ ወላሂ ነው መላእክቱ አልፍና ያ ጊዜ እኮ ያልን እንደ ታሪክ የምናወራው ጊዜ ይሆናል። ባንዴ ህልማችን ጭልቅ ያልብን ማናስ መስለው ኛም አዛኙ ጌታችን ሞቆ አለ ለኛ የኛ እና ጀመው ደስተር ባረገች ቸበረች እኮ ማን ነው ደግሞ ወይ ደስተር እኮ የሚያረግ በዛ የታለሽ ነው ለይ ወጪ እ ዘባይች እንቺ ራሱ ፍየል ነሽ ደግሞ ማን ነው ደግሞ ቤተቤ ማን ነው የማስም ቀያወጣ እዚህ መክጨ ስርክ ተበላሽች ማለት ነው። እኔ ለለ ማንንም ባጩ ነው። አሎ አብየት yes ሰማል አ ማ የክራም ለ ሁኒያ ጉዲያ ልጅ ልጄነሽ ላኢላሃ ኢላላህ እንዴት ነሽ? ማን ሆኖ ነው ደምጠሽ እንደዚህ ጥፍት ብሎ ያቀረው? ሀ ወላሂ በጤናሽም አይደለም። እንዴት ልጄማ ባን ያትጨክኝም እንደዛ በየሰኮንዱ በየቀኑ ተደውዬ ነበር ባንዴ ድምጥሽ ጠፋ ያለ እ ታይ ወያሞሽ ወይ ለላ ይወሃለ ነገር ውስጥ ሆነሽ እኛ እንዳንጨነቅ እኔ እንዳላስብ ብለሽ ነው ድምጥሽን ያጠፋሽ እንጂ በወገም አይደለም። አ አይደለም ነቅ ያልኩብሽ አይደለ? እኔ እንድጭ እኔ ናፈልብ እኔ ነው እኮ ያጠፋሁት። ያኔ ያንተንም ህይወት ለውጣለው የህይወቶችንም የኔን ህይወት ለውጣለው ልህትቴ አይሆንም ማለት ነበርብኝ። አንቺ ቋጥ ተናገርም እንጂ ዛቆ ሰተታብን ያለብሽ ስንት ሽግርን ያለብሽ ነው። ታይ ታይ እኔ አውቀዋለሁ ባል ሄደም አውቀዋለሁ ልጄ ታይ። እሺ አሁን ጤናሽ እንዴት ነው? አፍያሽ አ ወላሂ ደህና ነሽ? ላ ኢላሀ
አላህ ያፊ አድርገሽ ልጅ። አዎ መታመም ጥሩ ነው እኮ ለኸይር ነው። ወንጀልን በዛ ጥርቅ አድርጎ ይሄዳል። እሺ አትሰቢ፣ አትስበጫ፣ አዎ አትበሳጭም ደግሞ እኔን ልጅ። እሺ እንዴት ናቸው? ማን ነው ጌቶችሽ? ዳር ጆሮ ናቸው አይደለም እንዳልሽኝ? አይቀያየሩ ማያ አልሐምዱሊላህ ልጅ። የኔ ዱአ እኮ ጥሩ አይጥልሽም፣ አይጥልሽም። ደግሞ እኮ እናንተ ውጭ ሀገር ያላችሁ ልጆቻችን እኮ ወላሂ መስጂድ ቢሰራ ትባል፣ ችግረኛ አለ ትባል፣ ምን ትባል፣ ሁሉም ነገር ወደ እናንተ ነው። እናንተ ናችሁ ሰውን የምትረዱት፣ ያቅማችን የምታደርጉት። እናንተ እኮ ለእኛ ነው እንጂ የምትኖሩት፣ ለሀገራችን ለዲናችን ነው እንጂ የምትኖሩት። መች ለራሳችሁ ኖራችሁ ወይ ተትዳራችሁ አልሆናችሁ ወይ ሱብሃናላህ። አላህ እንዶ በረህመቱ ያልኩ ኢንሻአላህ የምትፈልጉት ይሆናል። እሺ ልጅ የምትፈልጉ ይሆናል። ባህል ማግባትም ተሆነ አገርሽም መምጣትም እንተ ሁሉም ነገር በወቅቱ ይሆናል። አላህ ቅን ልቦችን ያያል። አላህ ቅን ልቦች ውስጥን ያለው እሺ ለበጎ ነው። አዎ እይ አሚና ደህና ነኝ እኔ አፍያ ደህና ነው። ስለኔ አትሰቢ። ደህና ናችሁ እነዚህ ኩሩሩ ምን ይሆናሉ ብለሽ ነው? ደህና ናቸው። ባይሆንን የምልሽ ይኸው ኮሮና ጉዲ ሀገራችሁ እንዴት ነው? አቤት ማብራቱ ቻል አሉ። እንዴት ነው የኮሮናው ጉዳይ? ጉድ እናንተ ሀገርም ብሷል። ላኢላሀኢለላህ ልጅ አላህ ማን ያድርግሽ። አብሽ ደህና ነን እኛ ሀገር ደህና ነው። አንድ ሰው ነው ምናምን ብለዋል። እስኪ አላህ ይወቀው። አብሽ አለሙን እኮ አጥለቀለቀው። ሱብሃንአላህ ግድ ይኸውልሽ ልጅ ግድ የለም። አንቺ እንሻአላህ በአፍያ በጤናሽ አይንሽን ለማየት አበቃኛል። እንገናኛለን። ያው አንቺ ለእኛ እንደኖርሽ መሰሎችሽ ለእኛ እንደኖራችሁ እንሻአላህ አላህ የእናንተም ጊዜ ያመጣልሽ። አሚን ልጅ አሚን። አይ ወይኔ ጉዴ። እኔ እኮ እንዳልደውልልሽ እንዴት አትደውሉ አታስቡ። እኔ ትመቸኝ እደውላለሁ፣ ስራ ቪዚ ልሆን እችላለሁ ትላልሽ ጊዜ እኮ ትደውያለሽ ብዬ ሁሌም ያው ስልኬን ተሸክሚያቸው ዞር አለው። እኔ ይሁን እንኳን አላህ አፊ ያደረገሽ። እሺ ልጅ አላህ ጨርስ አፊ አርግሽ። አረ ምንም እኔ አይደለሁም፣ ጎረቤት ነው ቆርቆሮ እየሰሩ ነው መሰለኝ። እዚህ አይደለም አልወ ኔትወርክ አልወር አዎ፣ ጎረቤት ነው የሚቆጠቁጡት። እዚህ አይደለም። እሺ በቃ ምንም አያስፈልግም። ወላ እሺ አልኩት። ወላ ሁሉም ሙሉ ነው ልጅ፣ ሁሉም ሙሉ፣ ሁሉም ፉል፣ ሁሉም ፉል ነው። አትላኪ አይሆንም። ባይሆን አንቺ ጠርቀም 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 አድርገሽ እዛው ያዥው። ትትመጪ ትዳት ትፈልጊያለሽ፣ ቤት ሁሉም ያምርሽን ታደርጊበታለሽ። እዚህ ብትልኪው እዚህ ግባ አይባልም፣ ወዲያውን ጠብሎልም ይላል። አትላኪ አልኩሽ እኮ ልጅ። እኔ እንዴት እኔም እኮ መያዝ አልችልም። ልጅ ምን አይያዝም። ታይ ይሁን እሺ። ታሽ እስቲ እኔም ተቻልኩ እንትን ልዋ አስቀ እሺ እሺ። ለሰንት 300 ሺህ ብር አልቦ የስ ሰንት 300 ሺህ ብር እንዴት ነው እስቲ ይሄ ቁጥር እንዴት ነው 300 ሺህ ብር የሚለው ማን ነው እስቲ እሱ ነገር እስቲ ያለውም ልጆች እንዴት ብሎ ያስረዳው ማን ያስ እስቲ እሺ ሶስት ቁጥር ሁለት ዘር ያለው አዎ 300 ብር ነው ይጨመርሽ ትጠፋለህ አሃ ሶስት ዜሮ ይጨመራል አምስት ዜሮ ይሆናል 300 ሺህ ብር አላሁ አክበር። ሶስት መቶ ሺህ አሉ ልጅ ለው አሉ። አይ ወዲው ነው ወዲው ነው። አረ ደህና ነኝ። ትን ብሎኝ ነው ዘር ማንዘር ያልቆጠሩን ብር እኮ ስጠሪብኝ ጊዜ እኮ ያው ልቤም ደረገጠች። በው ለወላ ቅወት እሺ ይኸውልሽ ልጄ
ይሄንን ብር ብትልኪው ለእኔም ጥሩ አይመጣም። ነብንታሽ እኔም ባንክ ይችን ብር ለማውጣት ትሄድ ቶረ ሰው ጋር ተመስቶነ ተባለ ሀብት ተመሳጥረህ ነው ብሎ እኔም ተርቸልት የሚያስገቡኝ አትላኪው። እንደገናም ደግሞ ባንክ ቡኬ ራሱ እኮ ብር በቼም እንደገብቶባት አያውቅም። ደንግጣ ተጠፋብኝ እና ደግሞ እሷንም ለማውጣት ላይታች ላይታች ተምንገላታ ወላሂ አትላኪ። ዋናው ግን ለሱ ጉዳይ አይደለም። ይህ ሁላ ብር መቶ ችግር ነው እዚህ የሚሆነው። ሌላም ችግር ይዞ እንዳይመጣ ለአንቺ ለራስ ልጅ አደራሽ፣ ለራስሽ እዛው አስቀምጪው። ትትመጪ ህይወትሽን ትመሰርችበታለሽ። እሺ ልጅ እሺ በይም በአላህ። አይሆንም ወላሂ። አው አው ወላሂ እኛ ጋር አለ። ልጁም እየሰራ ነው፣ ጥሩ ነው። ወዲህ ወዲህ በት በት ይላል። እሺ ልጅ አለ። እኔ ብትልኩም ላስቀምጠው ነበርም። አይሆንም ልጅም ታየው ስለሚያውቃት ቁጥሯን ለወጥ እንትን ልላት ይችላል። እቺ ያለች ምን ቪዛ የሆነ የሚሏታል። በዛ ይመዛታል። ይቅር ይቀመጥ ልጅ ይፈጀዋል። እሱ አታስቢ። አዎ እሺ ልጅ። አዎ አዎ የእህትሽ ልጅ ነው። እህት አዎ ድምጡ አዎ ደህና ነው። አድጎ አሁንማ ዶክ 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 ይላል እኮ። አዎ ማሻአላ አድጓል። አዎ በኋላ አዎ እሺ በኋላ አዎ ካርድ ጨምረሽበት በኋላ ትደውልና ታወራችኋለች። ታልሆነም አታስብ፣ እኔ ራሴ እነግራችኋለሁ። ሰላም እላችኋለሁ። ደስ ይላችኋል፣ ትነግራችሁ ራሱ። እሺ ልጅ አላህ ሰላምሽን ያብዛው። አሚን በይ። እሺ ልጅ አዎ አላህ ለሀገርሽ ያብቃሽ። ኢንሻአላህ ደግሞ ትበቂያለሽ። እሺ አታስቢ። አዎ አብሽሪልኝ ልጅ፣ እድሜሽን ያርዝምልኝ ኢንሻአላህ። ወግ ማረግሽን ለማየት ያብቃኝ። እኔ አባትሽ ታልሙት በሀያት እያለው ኢንሻአላህ ስኬትሽን ያሳየኛል። ያው ይህ ችግር ትጠፋ ትመጫለሽ። እዚሁ ያውኑ ሁሉም አላህ ብቻ በጤና በአፍያሽ ይመልስ ኢንሻአላህ። እሺ እሺ። ይህ ብር ግን እንዴት አጠራቅመሽ ሆኖ እንዴት ነው ነገሩ? እየሰማ ነው ልጄ ነው በርዶ። ይህንን ነገር ይቸግራችኋል ቤተሰቦች ስልላክላቸው ብሎ ነው እንዲህ ያለን እኮ ደጋረባለ እኮ ኢንሻአላህ። አንቺ ስራ ነው አያስ ብቻ ተቀባዩ እዛው። አዎ ለአንቺ ይጠቅምሻል። አስቀምጪ ልጅ። እሺ እሺ በቃ ደውዪ። እሺ ልጅ እሺ። እኔም መሰክርልሻለሁ። አዎ ታው እሺ ልጅ እሺ እላቸዋለሁ። አሚን ልጅ አሚን። እሺ እሺ ልጅ እሺ ወደሻለሁ። እሺ አይ ላቭ ዩ ሶ ማች። እሺ ልጅ እሺ እሺ አሚን አሚን። አላህ ሰላምሽን ያብዛው። በእሺ ሰላም አለይኩም። አዎ ካርዶም ጨረስኩበሽ። እሺ እሺ እሺ። አልሐምዱሊላህ አልሐምዱሊላህ ሱብሃንአላህ። ጌታ የምን ይሳንሃል አንተ። ጭን ቀብለኝ የነበረውን ጉዳይ ያሳካኸው አልሐምዱሊላህ። እንኳንም ድምጧን አሰማኸኝ። እናንተ እህቶች ወንድሞቼ ሰው ሀገር ያላችሁ ምንም እንኳ እዚህ ያለው ነገር የሚረብሽም የሚያስጨንቅም ነገር ይመስላችኋል። ያስጨንቅ ይሆናል፣ ሀቅ ነው። ግን እናንተ ተጨንቃችሁ አትሆንም። የእናንተ ብሳል የሰው ሀገር ላይ መንከራተቱ መሰቃዩ ወላሂ ተኛ የእናንተ ሀገር የብሳልና ትለኛ አታስቡ። ወላሂ ደግሞ አትስቡ። ምንድነው አላህ የቀደረብንን የጣፈብን ይሆናል። ተሆነም ሆነ ነው ኢንሻአላህ። ግን እንዳሰባችሁት ይሆናል። እንዳሰባችሁት ባይሆንም ግን አትጨነቁ። አላህ ወላችሁም። አዎ ስንቶቻችሁ ለእናቴ ለእህቶቼ ለአባቴ ትላላችሁ። መች ጠፋናል? ለእኛ መች ለእኛ እኮ ነው የምትኖሩት። ስለዚህ ምን መሰላችሁ፣ እኔ የምመክራችሁ ሁሉም ጊዜ አልፎ ወጋችሁን ታያላችሁ። ስንቶቻችሁ ናችሁ እድሜያችሁን በስራ ለቤተሰባችሁ ስትሉ ሄዳችሁም ታይሳካላችሁ ቀርቶ ምንም ነገር ታሊዝ አልገባም ትሉና ተትዳራችሁ ተህዋታችሁ ታቶን የቀራችሁ አላሁ ናችሁ። እኔ እኮ አይጠፋኝም። ይኸው ልጅ ማለች አይደለን? ደግሞ ሁላችሁም የኔ ልጆች ናቸው። በአቅም የልቅ ዱአ አረጋለሁ። ተዱአ አልቦዝንም። እሺ ለእናንተ ጉዳይ እኛም ያስጨነቀናል። አደራችሁ የእናንተ መጨነቅ ነው ለእኛ ጭንቁና ራሳችሁን ጠብቆ እኛ ደህና ነን። አገሩ ላይ ያለው ሰው ምንም አይሆንም። ወላሂ
በሞትም እኮ እኔ በሀገር የተሞትኩ አይቆጨኝም። እናንተ ደግሞ ምንም አትሆኑ። እሺ፣ ስለዚህ ልጆቼ ናችሁ። አላህ ሰላማችሁን ያብዛላችሁ። አላህ ወዶና እቅፍ ድግፍ አርጎ ያኖራችሁ። በሰላም እንገናኝ አላህ አድርገን። ይህ በሽታም ደግሞ ጥርግ አርግቶልን አንስቶልን፣ የሁላችንም ሀሳብ ቅልል አርግቶልን፣ ህልማችንን ስኬታችንን ምን ላይ አላህ አድርገን። እንሻአላህ ልጄንም ትደራ ደግሞ እንሻአላህ እጅት አድርጌ ነው ምድራችሁ። ደግሞ እናንተ ኑ ኑ፣ እኔ ችግር መተባበር ኢትዮጵያዊነት እስልምና ነው። የተቸገራችሁት አላችሁ ለእኔ ነገሩኝ። እሺ፣ አዱ አደረግላችኋለሁ፣ እድራችኋለሁ። እሺ፣ ለሌለ ብዬ እድራችኋለሁ። እሺ፣ አፉ በሉኝ፣ አብዝቼባችሁ ይሆናል። ላላህ እወዳችኋለሁ። አላህ ስለማይገናኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ፣ እሺ።